ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። አሜን። ሀገሬ ወይንም ሀገሬ ደምስ ብቅ ብያለሁ በዩቱብ እና ዛሬ የመጣሁበት ምክንያት ድሪያ ሸጣለሁ። ድሪያ ከፈለጋችሁ እስከ ጎርጎረው ድረስ ማለት ነው። እንደገና ደግሞ አረንጓዴ፣ ቢጫ፣ ቀይ አለኝ። ልክ እንደ ምን ልበላችሁ እንደ ቢጃማ ሆኖ በቀበቶ ማድረግ ትችላላችሁ። የኔ ቦታ መልበስ ይቻላል ማለት ነው። በጣም ቆንጆ፣ በጣም ደስ ሲለብስ በጣም ይመቻል። እና ይሄንን $50 ነው። ኦርደር አድርጉ። እዚህ በዩቱብ የምታቆኝ ጓደኞቼ፣ የዩቱብ ጓደኞቼ፣ እንደገና አሁን ሰብስክራይብ ለምታደርጉ እህቶቼ እና ወንድሞችም ለእህቶች ወይንም ደግሞ ለእናቶች እንድትገዙ በዚህ አጋጣሚ ጋብዣችኋለሁ። ሌላው እንዳልኳችሁ የፋሲል ከነማ ቲሸርት አለኝ። የፋሲል ከነማ ቲሸርት ፋሲል ከነማን ለማገዝ ብዬ ወደ 15 ቲሸርት ገዝቼ ነበረ እና 15 ቲሸርት እንግዲህ ሁለቱን ብቻ ነው የሸጥኩት። እንግዲህ ወደ 600 ብር የገዛሁት ያው ካተረፍኩበት $10 ለማትረፍ ነው የገዛሁት እና $10 ያው ለትምህርት ቤቴ ነው። ይህን ቪዲዮ ለምታዩት ለራሴ ያው እግዚአብሔር ይመስገን ማለት ነው። እንግዲህ እኔ በህይወት ያለው ሁሉም ሰው አንድ ሰው አንድ ነገር ሰርቶ ማለፍ ይፈልጋል አይደለ? በእርግጠኝነት እና እኔም ለሱ ነው የገዛሁት። $40 ነው ግን የሚሸጡ $40 ነው ግን $10 ጨምራችሁ ከገዛችሁኝ $10 ያው ለትምህርት ቤት ነው፣ ለቅዳሜ ገበያ ነው የሚሆነው። ሌላው ብዙ እንትን አለኝ። ምንድን ነው ድሪያ ይኸው ቆንጆ ቆንጆ ድሪያ አለ። እዚህ ሚኒሶታ ያላችሁ ማለት በፖስታም በሰንት ቤተክርስቲያንም ሆነ ይህን ቦታ መጥቼ ማድረስ እችላለሁ፣ ከአንድ ሰዓት በላይ ካልሆነ። ሌላ ስቴት ከሆነ ደግሞ ሺፒንግን ከከፈላችሁ መላክ እችላለሁ ማለት ነው። በጣም ቆንጆ ቆንጆ ከለር አለኝ። ይሄ አለ የለበስኩት አይነት በቀዩ አለ። ይሄ ጎርጎረው ነው። የዚህ ይዝኛው ያችሁት ይሄ ጎርጎረው ነው። አንድ እንደገና ደግሞ ይሄ አለ። ሌላ ብዙ አለኝ። በዚህ ከለር አለኝ፣ በነጩ አያችሁት፣ በነጩ አለኝ። ይሄ የለበስኩት ጎርጎራ ነው። ሰው ብዙ አይነት አለኝ ከፈለጋችሁ ማለት ነው። በዚህ ከለር አለኝ። አሜን ሀገሬ በቲክቶክ እንዲሁም በዩቱብ ደግሞ በዩቱብ ከፈለጋችሁ ጻፉልኝ። እንደገና በፌስቡክ ሀገሬ ደምስ ብላችሁ በሜሴንጀር ብደውሉልኝ ወይም መጻፍ ትችላላችሁ ማለት ነው። እና ብዙ አይነት ነው ያለኝ። ሌላ ጊዜ ላይፍ ገብቼ በደንብ አሳያችኋለሁ ማለት ነው። ይህ ስከርቡ ነው። አንደኛው አያችሁት፣ በጣም ቆንጆ ቆንጆ ከለር አለኝ። እና የሀገሬ ልጆች ከፈለጋችሁ ገብታችሁ ኦርደር አድርጉላለሁ። በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በጣም አመሰግናለሁ። ቴንክ ዩ። ከፈለጋችሁ እንግዲህ ያው ሰፖርት አድርጉኝ ማለት ነው። ሰፖርት አድርጉኝ፣ ለበጎ ነገር እንተባበር። በጣም አመሰግናለሁ። ቴንክ ዩ እና ሼር አድርጉልኝ ፕሊዝ።